አመሻለሁ። አዎ፣ በተለያየ አጋጣሚ እንግዲህ ከተለያዩ ሰዎች ጋር የመገናኘት እድል አለኝ እና የሆነ ጊዜ እንደዚህ ቀልድ እንደምሰራ ምናምን የሆነ አንድ የታወቀ ባለሀብት ያቅና ያስጠራኛል። በረዶ የምትቀልደው ልጅ አንተ አለ። አዎ እኔ። ስትሬስ እንዳይመስል፣ ስትሬስ እንዳይመስል እስቲ ቀልድ ንገረኝ አለ። ደነገጥኩኝ። እኔ አልተዘጋጀውም። ሰውየው በጣም የተከበረ ትልቅ ሰው ነው። እንዴት ልቀልድ? አረ አለቃ፣ ስለምን ልቀልድ? እናንተ ስለ ልጃገረድ ምናምን እንደምታወሩት ስትገናኙ ስለ ልጃገረድ ንገረኝ አለ። እሺ አልኩና በቃ ስለ ሴት ልነግረው፣ ባለፈው ዕለት ፒያሳ አካባቢ ወክ እያደረግኩኝ የሆነች በጣም ቆንጅዬ ልጅ መጣች። እሺ ከዛስ? ማለትም በቃ ልጅቷ አይኗን ልብ ብለህ ካየኸው የብር አሎሎ ነው የሚመስለው። ስታምር ከዛስ? አፍንጫዋን ልብ ብለህ ካየኸው አክሱም ሐውልት ከእሷ አፍንጫ ነው እንዴ የተኮረጀው ትላለህ። ወይኔ ስታምር ከዛስ? ከንፈሯን ልብ ብለህ ካየኸው ዲዛይንና ቁጥጥር ባለስልጣን ሰሞኑን ስራ የበዛባት የእሷን ከንፈር እያሳመረ ነው እንዴ ትላል። አንተ የተረገምክ ልጅ ምን ልታረጋት ነው ከዛስ? ማለትም በቃ ተዋወቅኳት፣ ሻይ ቡና አልን፣ መሸ፣ እራት በላን። እኔ እኮ ነገርን የሚጥመኝ ነገርን ትልትል ነው። እሺ ከዛስ? በቃ በጣም መሸ፣ ቢራ ተጠጣ፣ ክለብ አመሸን። በአንድ ቀን ምን ልታደርጋት ነው? እሺ ከዛስ? በጣም ስለመሸ አልጋ ያዝን። ወይኔ የሚጥመኝ ወሬ ጀመረ። እሺ ከዛስ? አይ ወሬው አልቋል። ይህን ትበላለ እንትን እራት ስትበላ አላለቀ፣ አፍንጫ ጥርስ ስታሳምር አላለቀ፣ ክላስ ስትይዝ ነው እንደማልቀው አልቅም። ከዛስ? ምን ልላችሁ ፈልጌ ነው፣ ቀልዶ አልቋል። አመሰግናለሁ። ከማምሸት ጋር ተያይዞ ውሾች አሉን እኛ ቤት። ፋዘር የሚያሳድገው ትልቅ የጀርመን ውሻ አለ። በጣም በቃ ወንዳ ወንድ ውሻ ነው፣ ትልቅ ነው። እኔ ደግሞ ማሳድጋት በግሌ የምንከባከባት ጥንጥዬ ሴት ውሻ አለችኝ። ድንክ ናት፣ በጣም ነው የምትወደኝ። የፋዘርም እንደዛው ፋዘርን ነው የሚወደው። አምሽቼ ስመጣ ወንዱ ውሻ እስካሁን የት ነበር ግን አደባም፣ እንደውም አደባም፣ እስካሁን የት ነበር ግን አደባም። የእኔ ትሰማለች ቤት ሆና እየሮጠች ትመ የምሽ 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 የምሽ። ሰው ባለው ነው እንግዲህ። አንድ የምታውቁት አጎት አለኝ። እንግዲህ ሁል ጊዜ ከሱ ጋር አመሻለሁ እና የሆነ ጊዜ እንደዚህ ግሮሰሪ ቁጭ ብለን ጓደኛው መጣ። ካሾ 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 ይሉታል ጓደኛውን። እና ታይሾ የሚሉ ይመስለኛል። ታይሾ ማለት በወላይተኛ ወንድሜ ማለት ነው። ታይሾ ነው የሚሉት። አይደለም አይደለም ዘርዬ፣ ካሾ ነው የሚሉት አለን። ካሾ ምን ማለት ነው ስል ካሾ ሲቆላመጥ ነው፣ ካሽ ሬጅስተር ሊሉ ፈልገው ነው አለ። ለምን? ሰውየው ሁለት እንደጠጣ የዚህ ቤት ሁሉ ሂሳብ መደመር ይጀምራል አለ። እውነትም ሰውየው ሁለት እንዳለ እዛ ጋ ሁለት ቢራ፣ ጎድዬው ሶስት ቢራ፣ ጠቃላይ አምስት ቢራ፣ እዛ ጋ ስድስት ቢራ እያለ ሁሉንም ሂሳብ 15% ቫት አትቀርም ይደምራል። መጨረሻ ካሾ ወጣ፣ እኛም ተከትለን ወጣን። ስንሄድ መንገድ ላይ ካሾ ከአቅሙ በላይ ጠጥቷል፣ አረፋ ይደፍቃል። ወይኔ ካሾ ምናምን ስል እንዳትነቃ አለ አጎቴ። እንዴ ለምን? ወድቋል እኮ እያጣጣረ ነው እናንሳ፣ አረፋ እኮ እየደፈቀ ነው። ተወተወተ አረፋ አይደለም አለ። እና ምንድን ነው? ዘድ ሪፖርቱን እያወጣ ነው። የራሱን ስለ ጅማ አንድ ሙዚቃ ቢጫወት ነዋይ። ከግቤ ባሻገር አለችር አንዲት ሰው በፍቅር በናፍቆት ልቤን የምትወዘውዘው አቡል ጀባ ብላኝ ቡናዋን ብቀምሰው እግሬ ወደ ጅማ ሶሳ መላለሰው እንግባይ መሽም ወይ ቤትሽ ጅማ ነው ወይ ጅማ ኑረ ድንደር ወይ ሳይመሽ ቀኑ ንግባ ወይ አጋሮነሽ ወይ ማጂ ልፈልግ ጋማላጂ ሙና ማለለሽ ወርቅ ፍቅርሽ ሁነኝ ስንቅ ግቤም ሳይጎል ሳይደርቅ እኔም አንቺን አለቅ እኔም አንቺን አለቅ። ቴንክ ዩ በጣም አመሰግናለሁ። መተናል መተናል መተናል። እንግዲህ በድጋሚ ነይ ነይ ትመለሽ። እንግዲህ ተመልሰን መተናል። እስቲ ደግሞ ወደ ጓዳ ጎድጓዳ ወደ ውሽማ ወሬ ምናምን ጉድ ጉድ እንበል።
ሴትዮቷ ውሽሞች አሏትና ባሏ ልክ ከቤት እንደወጣ ውሽሞቿ ይመጣሉ። አንደኛው ገና መጥቶ 5 ደቂቃ ሳይቆይ ሁለተኛው መጣባትና ዶንያ ውስጥ ተከተዋለች እስር። ሁለተኛው መጥቶ 10 ደቂቃ ሳይቆይ ሶስተኛው እስር። መጨረሻ ላይ ሶስተኛው ከመምጣቱ ባል እቃራስቶ ተመለሰ። ሶስቱንም ደርድራ መጣባል ሲያይ ሶስት ዶንያ አለ። መታ መታ እንደ ዶሮ ኮኮሎሎ ዶሮ ምን ያረጋል ዶሮ። ሁለተኛውን መታ መታ እንደ በግ እንበ። ሶስተኛውን መታ መታ ዝም መታ ዝም ጥልዝ ሲያረጋ አንተ ከገማ ጤፋ አጣቅም እንዳለ ምን ያድርግ። ብርቄ ድንቄ እንግዲህ ካቃቄ ይሄውና ይሄ አየ ይሄ መንገድ አያችሁት ይሄ በእውቀት የተመለጠ ነው። በሙቀት መሰለህ እንዴ? ይሄ ቀበሌ ተመስክሮልን ጠመንጃጅ ነው የተማረው። እኔ የተማርኩት ሚሽን ነው መሽቶብኝ አይደለም። ይሄ ልጅ ሲማር የማታ አራተኛ ክፍል ነበር። አምስተኛ ክፍል ለማለፍ አባቱ ሀብታም ስለነበሩ አራተኛ ክፍል አስፈርሰው ነው። ቡና ሲለኝ ምን ትዝ አለኝ መሰላችሁ? ድሮ 8 ቡና ይቆላና ጎረቤት ይጠራል። ድሮ ቀረኩ መጠራራት። አሁን ጀበናና ሴት ደጅ ወጥተዋል። የጀበና ቡና በጤና ዳማ ወፈር ሀሜት የለም። ምቸኩል ከሆነ በትግሬ ጀበና ይጣልልሃል። ቱክ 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 ይላል። ወይ አንተ ትጠጣዋለህ ወይ ጀበናው ይጠጣዋል። የአማራ ጀበና ከተጣደ ድድድም ድም ድድድድድም ቸኩላለሁ ድድድድድም ከቸኮልኩ በቃ የትግሬ ጀበና የለኝም የሚቀጥለው ቤት ጠጣ ነው የምትባለው። ድሮ ቀረ ተባለ። ምን እብድ እብድ እኮ ከተማ ውስጥ ድሮ አንድ ብቻ ነው፣ እሱም ታዋቂ ነው። እኛ ሀገር እብድ አየን። የግርግሩ ጊዜ 20 ቀን ከቤት አልወጣም እብድ። እቤቱ ለጥ ፌዴራል ያውቃለካ ትዋን የት ሄደ ሲባል ትዋን ተዋን የሚነበብ ጠፍቶ አማኔል አገኘሁት። ድሮ ጋዜጣ ነው የሚለጠፈው። ሰርቶ አደር፣ ወታደር፣ የልማት፣ አዲስ ዘመን እሱን ያነብ ነበር። አሁን የሚነበብ ጠፋ። ጊብሰን ነው አማኔል አገኘሁት። አብዶ ምን ይነበብ ሲለኝ በረሮ። በረሮ ጋዜጣን ትቶ ሬዲዮ ማንበብ ጀምሯል። ቴሌቪዥን በረሮም እንደሚያጠፋው ሲባል ቾክ ቾክ ሲሰመርላቸው በረሮቹ ሰኞ ማክሰኞ። ባለአንድ መኝታ ቤት የሚኖርና ባለአንድ አምፖል የሚኖር ድሮ እኮ በአንድ አምፖል ለሁለት። አሁን ትልቅ ግቢ ይዘው ድንኩሻ አለ፣ ቲቲ የሚባል ድንኩሻ የሚል ግቢው ኤሌክትሪክ ነው። ምን የሚያክል ባለታቶ ዘበኛ አለ። ዘበኛው ሲከሳ እዚህ ላይ ባባስሎ ሲከሳ እባቡ ኮረኮሮ ሆኑ ዞሮ። ድሮ ህልም ይፈታ ነበር። ያሁን ሄደው ጎረቤት አንዷ መጣችና ማሚ ትናንትና ህልም አየው፣ ጥቁር በሬ መስለኛል፣ ቀንዱ ጥምዝዝ ያለ ወደ እኔ ሲመጣ አየው። በሬ ምንድን ነው? የላም ባልኗ በሬ ምን ይሆናል? ሽንት ቤቱ ያሁኑ ከላይን ውሃ የሚረጨው እንደገና ደግሞ መርጫዋ እንትን መጥቷል አሉ። እሽ የሚል አንድ ገጠሬ እርዴ አዲስ አበባ ሽንት ቤት ይጎዳ ያላለች አሉ። በጣም ሲረጫ ጊዜ ኧረ ይጎዳ ያላለች የድሮ ሽንት ቤት ደርሶ መልስ ነው የሚሰጥ። ትጸዳዳና ሽል ትላለ። ተጸዳርተ ሽል ተጸዳርተ ሽል እንዳይረጭ ነው ልጁ። በቃ ሌባ ነው ሌባ ነው ልጁ። ትልቅ ሰው ቤት እንግዲህ የትልቅ ሰው ቤት እኮ ልጅ አባትየው ሲሞቱ ወይ ቀኝ አዝማች ወይ ግራ አዝማች ወይ ግቢ ሚኒስቴር ወይ ምናምን ናቸው። 2200 ካሬ ሜትር ጥለውለት ሞቱ። ልጁ በቃ አይንቱ ፊገር የሚጠጣው አረቄ ፊቱና እጁ አልመሳሰላል። ሰው የተደገፈው መሰለ። ፕሩደንስ ትጠቀማለህ እንዴ ጎረቤት? አረቄን የሚጠጣው ጉበቱ ለፊቱ ጻፈለት እባክህ እንዳትጠጣ የሚል። ግቢ ውስጥ ቁጭ ብሎ ዝግባ አለ፣ ዋርካ አለ። አሞራ ሲያራበጥ እህቱ ሲሳይ ነው ትለዋለች። ሲሳይ 2000 ካሬ ሜትር ሸጦ ላፍቶ ሞል መግባት ነው ወይ ጀሞ? ትልቅ ግቢ አሞራ ሲጮህበት አብሮ ሲጮህ ደላላ አየው። ደላላው ደግሞ የሚያሳዝን ደላላ፣ ፊት የሌለው ደላላ ታውቃላችሁ? ምጥጥ ያለ እጁ እንዲቢል ዴንጀር ነው ይመስለው። በቀዳዳ ሲያየው ትልቅ ግቢ ነው። 13 ሚሊዮን ብር ሸጠና ለእሱም ዲፎርዲ
لسوم ياريس جزالت فلات سكرين زو نوراتش تسكاكلو علي تل جبيوس أمورا كميارا باتو شتاتشو تجازو للاتيونو يتمارا الجاون يتمارا الجمي بالو عند دقري عدلو بجورون ميساوا عند مسماثني بكوتر بمسكوت هولا دقري نمي أسفل لقو بنياك جيكو بلا بلا نيسو لد بدلو مجمرا بدلو يولدال كزاك جنزويت يولدال لج جنزو تفاز زويت كذا بريتو تولدتش بريتو ميلتش ماني ولد سيبال بيعد كلين عصر لي تولدو شبو هالقالي تسبسبو بسل سامتو مناتو موتبت شالك ما يه لمانتلشي بسل سامتو آتي يوني أساد دقهالو عني نتازم كتلن قراتو يدورو النات لجي باسرا سمنت بر ولدا بلاي زانم تمتاو ياون ميست باسر عندي شبر ولدا بلاي زانم تمتاو لجوبة شرور رايتانيا شرور مامو شرور سيبال مامي دمسو شكورا رتان ميت تازلون دكان قارو ناتي يون كفاتي مباتات لجولو مجمبرا يموتاو ينيا كون ناتوش بساقاتو رانجارا قاقرون اهون ساقاتو رانجارا هونو لا تشوال زيتم ترونو ريجي زيت جبلان نو يرقا كواليتي ميبال يانبب كناتن عند بابرو بتولا الشلال بيزا مالت اني تايفويدي مسلنجال سيمزز ستبالا سيمزز اما يسوق سووتشالو قلباتيو ليلة وطايالي بوهاق اوست يبكري اللي اللبين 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 يوتت اللي افنابن لامستلج سوس دابو شامو يبلا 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 يراسو قلتا عندك قبلت ما سكرول له تيرو لتاكم ما كانت دي ارغينيا خديني قرطنيا من همن هل مندنو كوسو ايه كم بقى سغا ميبلاو تاع ديازول يلو انت كوسو يالكو اسكي باند بر مستر ستباله مسترو ستا شنتولم دابولم سيمرمر يتغنوا باقيلا نو كناتك اشرو اسفجت بلا تمسغن املاكي دناولو ملكام نلاچو